ያለችኝን አውቃቅቼ ነበር የምኖረው። እኔ ለእኔ አይገባኝ ነበር፣ ፍቅር ነበር የሚገባኝ፣ ሰላም ነበር የሚገባኝ። በቃ እኔ ወጣል። እውነቴ ነው ሐኪ፣ እውነት ወንድ ልጅ ነህ፣ ተረዳኝ። እኔ በጣም ብዙ ተጎድቻለሁ። እግዚአብሔርን አሁን ላይቭ ነኝ፣ ጉድሽን ለማሰማት ወደፊት የልጆቼ እናት ውድ ባለቤቴ የሆነችውን ቲጂን ተዋውቁልኝ ማለት ነው። አንቺም እንደ እናት ሁኝለት አደራ። ሰምተሻል? አለሙም ለእሷ ነው፣ ሁሉም ለእሷ ነው። ሴት ስለሆነች ለእሷ ነው የሚፈረድላት። ለእኔ ማንም ይሰማኝ የለም። እናቴ እዛ ቤት ጎራትልና በአንቀልባ ነው እንግዲህ አዝላህ ነበር ያሉኝ ሰዎቹ እንደነገሩኝ ከሆነ መጣች፣ ቤታቸው አረፈች እና አንቀልባውንም እንደዚሁ የምታዝልበትን አንቀልባ አስቀምጣ ነው ሄደች እና ስትወጣ የተናገረችው ገበያ ደርሼ ልምጣ ብላ ነው ሄደች። ከዛ በኋላ ግን እስከ ማታ ሲጠብቁ ልትመለስ አልቻለች። በጠንካራ ሰራተኝነቴ ነው የታወቅኩት። ጎዳናውኝ አጥንቼ ተምሬ ነው እዚህ የደረስኩት፣ የዩኒቨርሲቲ መምህር የሆንኩት። ይህ አልነበረም የሚገባኝ። ሰላም ሰላም፣ ውድ የአብሪኮ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ውድ የአብሪኮ ቤተሰቦች ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንግዲህ ባለፈው በሰራናቸው ቪዲዮዎች ሀሳብ አስተያየት አስቀምጣችሁልናል። በተለይ ሉልና ቃል ፕራንክ ሰርተውኝ ነበርና ሽንትን ሸንታል ምናምን ብለው እኔ አልሸናውም ባይዘወይ አይታችሁታል አልሸናውም ባይዘወይ ብዬ እያስረዳኋቸው አስተያየት የሰጣችሁኝ ሴት ልጅ ላይ እንዴት እጄን ታነሳለ፣ ለምን ታነሳለ የሚሉ ተደጋጋሚ የሆኑ ኮመንቶችን አይቻለሁ። እና ላይክ እኔ የምሬን አይደለም፣ እኔ ትንሽ አናዳኝ ነው እንጂ ያን ያክል የከረረ ምት አይደለም የመታዋት። ከዛ ውጭ ያው እሱ ረጅም ስለሆነ እንዳልመታው ብዬ ነው፣ ከመታውት እንዳይወድቅ ጥለዋለሁ ብዬ ነው እንጂ ሌላ ነገር አይደለም። ውድ አብሪኮ ቤተሰቦች እንግዲህ ዛሬ ወደ መጣሁበት አይዲያ ስመለስ እንግዲህ ስጦታው ቲዩብን ታውቁታላችሁ ብዬ አስባለሁ። ከ3 ዓመት ከ4 ዓመት በፊት እንደዚህ በተለያዩ ሶሻል ሚዲያዎች መነጋገሪያ ነበር። በኢቲቪም ቀርቧል፣ ሸገር ኢንፎ ምናምን የተለያየ ሚዲያዎች ላይ ቀርቧል። የቀረበበት ዋናው ምክንያት ቤተሰቡን ፍለጋ ነው። እንግዲህ ስጦታው እናትም አባትም ቤተሰብም ወንድምም እህትም ምንም አይነት የቤተሰብ እንትን የለውም፣ ቤተሰብ የለውም። እሱን ቤተሰብ ፍለጋ ነው እንግዲህ በሶሻል ሚዲያ የወጣው ማለት ነው። እኔ ስለ ስጦታው መስራት የፈለግኩት እኔ ከ2 ዓመት በፊት የስጦታው ካሜራማን ሁኜ ከእሱ ጋር አብረን ስንሰራ ነበር። 2 ዓመት አብረን ሰርተናል። እና እኔ ወደ ሶሻል ሚዲያ እንድመጣ ያደረገኝ እሱ ነው። ዩቲዩብ እንድከፍት ተጽዕኖ የፈጠረብኝ ወይም ደግሞ ሁሉንም ነገር ስለ ዩቲዩብ በደንብ እንዲገባኝ ያደረገኝ ስጦታው ነው። እሱ ምን ያክል ገቢ እንደሚያገኝ ምናምን አይ ነበር፣ ያሳየኝ ነበር። ብዙ ነገሮችን አሳይቶኛል። የተለያዩ ቦታዎች እየተንቀሳቀስን በተለይ ደብረ ማርቆስ ምናምን እየዞርን ወደ ወጣ ወዳሉ ቦታዎች እንሰራ ነበር። በተለይ ደግሞ የእርዳታ ቪዲዮዎችን ይሰራ ነበር እሱ። ስለዚህ ምንድን ነው ከስጦታው ብዙ ትምህርቶችን ተምረናል ብዬ አስባለሁ። እኔ ለራሴ ብዙ ነገር ተምሬያለሁ። ምናልባት እንግዲህ ስጦታውን የምታውቁት ከስጦታው ብዙ ተምራችኋል ብዬ አስባለሁ። ምንም አይነት ቤተሰብ የለውም። መጀመሪያ ላይም እንደሰማችሁት እናቱ እንግዲህ አንድ ቤት ገብታ አሳድሩኝ ብላ ገብታ ጠዋት እሱን ጥላው እንደሄደች ነው። የ2 ዓመት ሕፃን እያለ ጥላው ነው የሄደች ማለት ነው። እናቴ እዛ ቤት ጎራትልና በአንቀልባ ነው እንግዲህ አዝላህ ነበር ያሉኝ ሰዎቹ እንደነገሩኝ ከሆነ መጣች፣ ቤታቸው አረፈች። ብዙ ልብሶች፣ የሚያማምሩ ልብሶች እነሱን አስቀምጣልህ እና አንቀልባውንም እንደዚሁ የምታዝልበትን አንቀልባ አስቀምጣ ነው ሄደች እና ስትወጣ የተናገረችው ገበያ ደርሼ ልምጣ ብላ ነው ሄደች ብለው ነግረውኛል። እና ከዛ በኋላ ግን እስከ ማታ ሲጠብቁ ልትመለስ አልቻለችም።
ከዛ በኋላም አልተመለሰችም። ስጦታው አብረን በመንሰራበት ሰዓት ከ20 ያላነሱ እናቶች ጋር የዲኤንኤ ምርመራ አድርጓል። በሸገር ኢንፎም ከቀረበ በኋላ የራሱን ቻናል ክሬት አርጎ በራሱ ሚዲያ መጥቶ ብዙ ቅናና አትርፏል። እና በራሱም ቢሆን ያው የእናቱን ጉዳይ ተመልካችም ስለሚጠይቀው ራሱም የእናቱን ጉዳይ እንትን ማለት አላቆመም ነበር። ያው ለረጅም ጊዜ ሲታተር ነበር። ያው እስካሁን ምንም አይነት ነገር የለም፣ የቤተሰብ እንትን የለም። እንግዲህ ስጦታው ሲመጣ እጅግ በጣም የሚያሳዝን እጅግ በጣም ስትሮንግ የሆነ ሰው ነው። በጣም ጠንካራ ነው። ብዙ ነገሮችን አልፎ ነው እዚህ ደረጃ የደረሰው ማለት ነው። እንግዲህ ከጎዳና ተዳዳሪ ሆኖ እየተሸከመ መናኸሪያ ውስጥ ምናምን እንደዚህ፣ በጎን ደግሞ ትምህርቱን እየተማረ ፈጣሪ ደግሞ ጥሎ አይጥልምና ጎበዝ ተማሪ ነበር በሰዓቱ ምናምን። ብዙ ሰዎች እንደሚቀልዱበት ለእኔ ብዙ ነገር አውርቶኛል። ማለት ከሱ ብዙ ትምህርትን እኔ አሁን ችግር ቢያጋጥመኝ ማለት የሰው ልጅ ደካማ ነው፣ ግን ችግር ቢያጋጥመኝ የመቋቋም እንትን እንዲኖረኝ እሱን ነው ማስታውሰው። እና ችግር ከባድ ነው ማለት በተለይ እሱ ያሳለፈው ነገር ከባድ ነው። አሁን የዩኒቨርሲቲ መምህር ወይም ሌክቸረር ሆኖ እያስተማረ ነው ያለው። በዛ ላይ የራሱን መጽሐፍም ጽፎ ማሳተም ነው የቀረው፣ በራሱ በእውነተኛ ታሪክ በራሱ ህይወት ላይ የተጻፈ መጽሐፍ ማለት ነው። እንግዲህ እሱ ነገሮችን በመልካም ነው የሚያይ። ከኔ ጋር በነበረኝ ጊዜ ጥሩ ጊዜ ነበር ያሳለፍን። ከዛ በኋላ ከትምህርቱ ጋርም አልሄድ አለ። ይሄ ሚዲያው የትምህርቱን ነገር የማስተማሩን ነገር እየሸፈነበት ሲመጣ የሆነ ሰዓት ላይ በቃ አቁሞት ነበር ዩቲዩብን። እና በዛ ነው የተለያየ ነው፣ ሌላ ምንም አይነት ኢንኬዝ የለም። ስለዚህ እኔ እርግጠኛ ነኝ ስጦታውን የምታውቁ ከስጦታው ብዙ ተምራችኋል ብዬ አስባለሁ። እኔ ስመኘው የነበረው ምንድን ነው፣ ምን አለ ይሄ ልጅ በቃ የራሱን የሆነ የእናቱን ምትክ ቢሰጠው ፈጣሪ፣ በቃ የቤተሰቡን ምትክ አንዲት ጥሩ መልካም ሴት ቢያገኝ ብዬ የውስጤ ምኞት ነበረ። እና ያው እኔም ከእሱ ጋር ስራ ካቋረጥን ከስንት ጊዜ በኋላ ጠፍቶ ቲጂ እንግዲህ ሚስቱ ነች፣ ሚስቱ ሚስቴ ናት ብሎ መጣ። ያው ጥሩ አጀማመራቸው ደስ ሲል ነበር ምናምን አብረው ጊዜ ሲያሳልፉ። ሸገር ኢንፎ ላይም እንደገና ሚስቱን አገኘ ብለው አቅርበውት ነበር፣ እጅግ ደስ የሚል አሁን ጠፍቼ ነበር ከዩቲዩብ እሷን ሳገኝ መጣው የሚል ንግግሮች ሁሉ እየተናገረ ደስ የሚል እኔ ባይዘዋይ በጣም ነው ማለት ከሱ ብዙ ነገር ስለተማርኩኝ ለእኔ የሮል ሞዴልም ስለሆነ በጣም ጎበዝ ነው። በቃ ከሱ የማይማር የህይወቱ ጣውረድን ከሱ የማይማር አለ ብዬ አላስብም። እና እጅግ በጣም ጥሩ ሰው፣ እጅግ በጣም የተጎዳም ነው። እና አሁን ትላንትና ደግሞ እንግዲህ እጅግ በጣም ከረጅም ጊዜ በኋላ ከጠፋ በኋላ ላይቭ ላይ መጥቶ ስለተፈጠረው ችግር እንትን እየተናገረ ነበር ይመስለኛል። የሆነ ያልተግባቡበት ያልተስማሙበት ሀፕን ያደረገ ነገር አለ። እሱ እንደተናገረው ከሆነ እኔ የመጨረሻ አማራጭ ስለሆነ ነው እንግዲህ በሚዲያ ልናገረው የፈለግኩኝ። ምንም በቃ ስላልቻልኩ ነው፣ አቅሜ ስለተሟጠጠ ነው የሚሉ ንግግሮችን እየተናገረ ነበር። እና አንዳንዴ ሰው ከባድ ነው፣ በእውነት ነው የምላችሁ። ሳታውቁ ቅርብ ቢሉና ውስጣችሁን ያውቁና ደካማ ጎናችሁን ቁስላችሁን እየነካካ በቃ ኦቨርዶዝ ይሆን ከአእምሮ በላይ ሲሆን ነገሮች እንግዲህ ይመስለኛል እንደዛ ነው እሱ የመጣበት ምክንያት እንጂ ዝም ብሎ አይመጣም። እኔ ስለማውቀው ነው እንዲህ ዝም ብሎ በተራ ነገር ንግግር ምናምን አይመጣም። የሆነ ከባድ የሆነ ኬዝ አለ። ሶ ተመልካችም ስለሚያውቅ ከእሷ ጋር ያለውን ግንኙነት ስለሚያውቅ ይመስለኛል ለማሳወቅ ነው። አዝኗልም፣ ይከፋዋል፣ ብቸኛ ነው፣ ብዙ ነገሮች አሉ። እኛ አይደለም ቀርቶ ሙሉ ቤተሰብ ሳይኖረን አንድ ቤተሰብ ከቤተሰቦቻችን ሲጎል ምን ያክል እንደምናዝን እናውቀዋለን። እና በእውነት እኔ ልቤን የተሰበረው ትላንትና በተለይ ወንድ ልጅ ሆኖ ሲያለቅስ እውነት እምባዬ ነው የመጣ። በጣም ገመናሽን ይሰማል
በቃ እኔ ወጣል እውነቴን ነው አቂ እውነት ወንድ ልጅ ነህ ተረዳኝ ነው እኔ ወጣል ብዙ ተጎድቻለሁ እግዚአብሔር አዎ ላይቭ ነኝ ጉድሽን ለማሰማት ይወጣው ጉድሽን ተሰማለ ይሰማልሻ በቃ እኔ ወጣለሁ ዛሬ ማለት ነው ታሪኩንም ስለማቅ ልብ ይሰብራል ማርያምን በጣም ማለት ነውና አሁንም ቢሆን እኔ ለስጦታው ማስተላልፈው መልእክት እሺ ሲምፕል በቃ ይሄ ማለት ከአሳለፍከው ህይወት ይሄ ምንም አይከብድም በቃ ምንም ያነንም አልፈዋል ለኔ የነገርኩኝ ነገሮች አሉ ደረቅ እንጀራ እየለመንክ እንኳን ደረቁን በሻይ ስትበላው ስትነግረኝ ብዙ ነገሮችን ማለት ከዛ አይበልጥም ማለት ካልተስማማችሁ መለያየት ነው በቃ አልተስማማችሁም ነው ጀስት እኔ በሶሻል ሚዲያ ባታመጣው ባይኒንግ ባታመጣው ኑሮ ደስ ይል ነበር ምክንያቱም ብዙ ነገሮችን መፍታት የምትችል ሰው ስለሆንክ ካልተስማማችሁ ተነጋግራችሁ በውስጥ ጨርሳችሁ እንትን ብትሉ ላንተ ለምን አንተን በጣም ሪስፔክት የሚያደርጉ የሚያከብሩ ብዙ ሰዎች ተከታዮች አሉ በጣም በተለይ አውሮፓ ያሉ ተከታዮች እስራኤል ምናምን ትላልቅ ሰዎች አሉ ተከታዮች እኔ የማቃቸው በጣም መልካም ሰዎች አሉ የሚከተሉ ሙራን ዶክተር ፕሮፌሰሮች ሁሉ ይከተሉሃልና ላይክ ሁሉም ነው የሚያይህ ሚዲያ ላይ ሁሉም ነው የሚያይህና አንድ ሰው ለሰው ብቻ አይደለም የሚያይህና ላይክ እነዛ ሰዎች በጣም ሪስፔክት ስለሚያረጉ ይሄን ነገር ሲያዩ ያው መልካም ነገር ቢጽፉልህ የተወሰነች ፐርሰንት የሆነ የቅር የማሰኘት እንትን ሊኖር ስለሚችል ባታመጣው ጥሩ ነበር ግን አሁንም ቢሆን ካሳለፍከው ህይወት ምንም የሚበልጥ ነገር የለም ምንም በቃ ይሄ ተራቀላል ነገር ነው ካልተስማማችሁ ተለያያላችሁ በቃ ምንም ችግር የለውም እንደዚህ ምታረጉ ሴቶች ደግሞ የሰውን ልብ ሰብራችሁ በእውነት እሷውን ቶሎ የልቡ የመሰበር እንትን አለው ምክንያቱም ያሳለፈው ብዙ ነገር አለ ከአቅሙ በላይ ሲሆን የሰው ልጅ ከባድ ነውና እንደዛ ባታደርግ ጥሩ ነው እኔ እንግዲህ እሷን ቢጠይቋት ብዙ ነገሮችን ልትል ትችላለች የሰው ልጅ የራሱን ደካማ ጎን ለመሸፈን የማይደረድረው ምክንያት አይኖርም ብዙ ጊዜ ማለት ሰዎች ችግራቸውን ለመሸፈን ሲሉ ብዙ ነገሮችን ሊናገሩ ይችላሉ አሁን እሷ ቢጠይቋት የራሷ የምትለው ነገር ሊኖራት ይችላል እንዲያርጎይ ማለቱ አይቀርም ግን እንደዚህ ከመባባል መጀመሪያ ብትቆጣጠቡ አሪፍ ነበር ብዬ አስባለሁ ምክንያቱም እኔ ላንተ ካለኝ ክብር አንጻር ነው ሌላ ነገር አይደለም የሰው ልጅ ማለት ከሱም ድክመት ሊኖር ይችላል የሰው ልጅ ፍጹም አይደለም እንትና የሰው ልጅ ፍጹም አይደለም የፈለገ ፐርፌክት ቢሆን የሆነ ደካማ ጎን አለው ትላለች ኦፕሳ ቲዩብ ማለት ነው በጣም ጎበዝ ቴ ስለሆነች ምትለኝ ብዙ ነገር አለ ምትአስተምረኝና የሰው ልጅ ምንም ፐርፌክት ቢሆን የሆነ ደካማ ጎን አለው ደካማ ጎን ሊኖረው ይችላል እሱ ኦኬ ግን ነገሩን ተነጋግሮ መፍታቱ ለአንተ ጥሩ ነው ስለዚህ እንደዚህ ባታረጉ ጅግ በጣም ደስ ይለኝ ነበር እንደዛ ባይፈጠር ደስ ይለኝ ነበር አዝኛለሁ በእውነቱ ስጦታውን ያዝኛለሁ የምር ብዙ ነገሮችን አሳልፈናል ጥሩ መጥፎም አሳልፈናል እና እኔ እንደዛ በመፈጠሩ ጅግ በጣም ያሳዝናል አሁንም ቢሆን ያው ነገሮችን በሰላም በፍቅር ፈትታችሁ መለያየት ካለባችሁ ወይ መለያየት ነው ከብትታረቁ ጥሩ ነው ለእናንተ ተስማምታችሁ ተለማምዳችኋል ከሚያውቁት መልአክ ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይባላል እና ተስማምታችሁ ብትቀጥሉ ደስ ይለኛል ሶ ሌላ ምንም የምናገረው ነገር የለኝም ከዛ ውጭ ግን አይደለም ቀርቶ እናንተ ሰዎች ወልደው ከብደውም ካልሆነ ህይወት ማትጠቅማችሁ ከሆነ ትለያያላችሁ ምንም ማድረግ አይቻልም እና ይሄን ነው ለለው የፈለኩት ዛሬ የመጣውበት ሐሳብ ይሄ ነው ውድ ቤተሰቦች ላይክ ሼር ሰብስክራይብ በማድረግ አበረታቱኝ እኔንም በሌላ ቪዲዮ
እስክንገናኝ መልካም ጊዜ ይሁንላችሁ። ሰላም።